አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል የአዲስ አበባ ፖሊስ አስሯቸዋል ያላቸው የትግራይ ተወላጆች ፍርድ ቤት እንዲቀርቡ ወይም እንዲለቀቁ ጠየቀ። የመብት ተሟጋቹ ድርጅት እንደሚለው የኢትዮጵያ መከላከያ ጦር ከትግራይ ከወጣው ዲህ ፖሊስ በመቶ የሚቆጠሩ የትግራይ ተወላጆችን ያለ ፍርድ ቤት ትዕዛዝ አስሯል። ሰሜን ኢትዮጵያ ውስጥ ለተጨማሪ ግጭትና ጦርነት የሚደረገው ዝግጅት እንዳሳሰበው የጀርመን ውጭ ጉዳይ ሚኒስቴር አስታወቀ። ተፋላሚ ኃይላት በአስቸኳይ ተኩስ እንዲያቆሙም ጠየቀ። ሚኒስቴሩ ዛሬ እንዳለው ህገ መንግስትን ጥሶ ግዛትን በኃይል ወይም በሌላ መንገድ ካንዱ ወገን ወደ ሌላው ይዞታ መቀየርም ተቀባይነት የለውም። የፓሪስ ክለብ የተባለው ማህበር የሚያስተናብራቸው አበዳሪ ሀገራት ለሱዳን ካበደሩት ገንዘብ ከ14.1 ቢሊዮን ዶላር በላይ ገንዘብ ሰረዙ። 22ቱ አበዳሪ መንግስታት እንደሚሉት የሱዳን ጊዜያዊ መንግስት የጀመረው የምጣኔ ሀብት ተሐድሶና የሚከተለው ድህነትን የመቀነስ መርህ አርክቷቸዋል። የአዲስ አበባ ፖሊስ ያለ ፍርድ ቤት ትዕዛዝ ያሰራቸውን በርካታ የትግራይ ተወላጆችን እንዲለቅ ወይም ፍርድ ቤት እንዲያቀርብ አምነስቲ ኢንተርናሽናል ጠየቀ። ዓለም አቀፉ የመብት ተሟጋች ድርጅት ዛሬ ባወጣው መግለጫው እንዳለው የአዲስ አበባ ፖሊስ ድርጅቱ በደርዘኖች የሚቆጠሩ ያላቸውን የትግራይ ተወላጆች በዘፈቀድ አስሯል። የአምነስቲ ኢንተርናሽናል የምስራቅና የደቡባዊ አፍሪካ ኃላፊ ዴፖርስ ሙቼና እንዳሉት የኢትዮጵያ መከላከያ ሰራዊት ከትግራይ ከወጣና መንግሥት የተናጠል ተኩስ አቁም ካወጀ ወዲህ አዲስ አበባ የሚኖሩ የትግራይ ተወላጆች በዘፈቀደ እየታሰሩ ነው። ሙቼና የዘፈቀደ የእስር ዘመቻ ያሉት እንዲቆም አምነስቲ ኢንተርናሽናል ይጠይቃል ብለዋል። አምነስቲ ኢንተርናሽናል የትግራይ ተወላጆች መታሰራቸውን ከተለቀቁ የቀድሞ እስረኞች ከአይን ምስክሮችና ከጠበቆች ማረጋገጡን አስታውቋል። ይሁንና የድርጅቱ መግለጫ እስረኞቹ ያሉበት ቦታ አይታወቅም ይላል። ሙቼና የታሰሩት በሙሉ ዓለም አቀፍ ተቀባይነት ባለው ወንጀል እንዲከሰሱ ፍትሐዊ ብይን እንዲሰጣቸው አሊያም በአስቸኳይና ያለምንም ቅድመ ሁኔታ እንዲለቀቁ ጠይቀዋል። የአምነስቲ ኢንተርናሽናል የምስራቅ አፍሪቃ የሰብአዊ መብት አጥኚ አቶ ፍስሐ ተክሌም የሙቼናን አባባል ደግመውታል። ወንጀል ተጠርጥረዋል ከተባለ ፍርድ ቤት ማቅረብ መቻል አለበት መንግስት። ተጨማሪም ደግሞ ከቤተሰቦቻቸውና ከጠበቆቻቸው ጋር እንዲገናኙ ማድረግ መቻል አለበት። ያን ማድረግ ካልተቻለ ደግሞ ያው በተቻለ ፍጥነት መለቀቅ አለባቸው ነው የሚለው እንግዲህ መግለጫችን። ኢትዮጵያ ውስጥ ያለው ሁኔታ እንዳሳሰባት ጀርመን አስታወቀች። የጀርመን ውጭ ጉዳይ ሚኒስቴር ዛሬ እንዳስታወቀው ትግራይ ውስጥ የሰብአዊ ሁኔታ አሁንም እየከፋ ነው። ሚኒስቴሩ በስም ያልጠቀሳቸው የተለያዩ ብሔረሰቦች መካከል የአስጊ ጦርነት ዝግጅት እየተደረገ መሆኑን ገልጾ ወደ ግጭትና ጦርነት የሚያመሩ ዝግጅቶች በተቻለ መጠን መቆም አለባቸው ብሏል። መግለጫው እንደሚለው ተፋላሚ ኃይላት በሙሉ በአስቸኳይ ተኩስ ማቆምና የሚያቆሙትን ተኩስ ገቢር ማድረግ አለባቸው። መግለጫው አክሎ እንዳለው የሀገሪቱ ሕገ መንግሥት ከሚያዘው ውጪ አካባቢዎችን ወይም ግዛቶችን ከአንዱ ወደ ሌላው ወገን ይዞታ በኃይል ወይም በሌላ መንገድ መቀየር ተቀባይነት የለውም። ትግራይ ውስጥ ለችግር ለተጋለጠው ሕዝብ ሰብአዊ እርዳታ ሳይታጎል እንዲደርስ ማድረግ፣ በጦርነቱ የተፈናቀሉ ነዋሪዎች ወደ የቀያቸው እንዲመለሱ መርዳት ቅድሚያ የሚሰጠው ጉዳይ መሆኑንም የጀርመን ውጭ ጉዳይ ሚኒስቴር መግለጫ ጠቅሷል። የቀድሞው የደቡብ አፍሪካ ፕሬዚደንት ጄኮብ ዙማ መታሰራቸውን በመቃወም ሰበብ የሀገሪቱን ከተሞች ባመሰቃቀለው ዘረፋ፣ ሁከትና ግጭት የተገደሉት ሰዎች ቁጥር ከ100 በለጠ። ፖሊስ እንዳስታወቀው ሁከቱ በአንዳንድ ከተሞች ጋብ ቢልም ጋውቴንግ፣ ኳዙሉ ናታል፣ በምስራቅ በሰሜንና በምዕራባዊ ኬፕ ዛሬም ቀጥሎ ነው የዋለው። በንጉሥ ሻካ ስም የተሰየመው የኳዙሉ ናታል ዋና አውሮፕላን ማረፊያም ዛሬ መመዝበሩ ተዘግቧል። የደቡብ አፍሪካው ፕሬዚደንት ሲሪያል ራማፎዛ ግጭትና ሁከቱን ሆን ተብሎ የተቀሰቀሰ ነው በማለት በስም ያልጠቀሷቸውን ኃይላት አውግዘዋል። ፕሬዚደንቱ አክለው እንዳሉት ደቡብ አፍሪካ የስርዓት አልበኞችና የወሮ በሎች መፈንጫ እንድትሆን መንግሥታቸው አይፈቅድም። ፕሬዚደንቱ ተጨማሪ 25,000 ወታደሮች እንዲዘምቱ አዘዋል።
we want to see in our country. And obviously we are going to have to re-examine. ይህ ሀገራችን ውስጥ ማየት የምንፈልገው አይደለም። የህዝቡን ደህንነት፣ የሀገሪቱን ሀብት ደህንነት ለማስጠበቅ ማድረግ ያለብንን ነገር በሙሉ ዳግም እናጤናለን። ይሁንና አሁን ተጨማሪ ጸጥታ አስከባሪዎችን እንደምናዘምት ማሳወቅ እፈልጋለሁ። 25000 ወታደሮች ባጭር ጊዜ ውስጥ ይዘምታሉ። መላውን ክፍለ ግዛት ጋውንቴንግንም ጭምር ያጥለቀልቁታል። ያለንበት ሁኔታ በጣም መጥፎ ነው። So this is most unfortunate where we are. CNN የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ ለፍርድ ቤት መረጃ አልሰጥም በማለታቸው በ15 ወራት እስራት መቀጣታቸውን በመቃወም ሰበብ ባለፈው ሳምንት አደባባይ የወጣው ህዝብ መደብሮችን፣ መጋዘኖችን፣ ምግብ ቤቶችን፣ ባንኮችንና ሌሎች ተቋማትን ዘርፏል፣ ሰባብሯል፣ አቃጥሏል፣ ከጸጥታ አስከባሪዎች ጋር ተጋጭቷል። ይህ ዶች ቬለ ነው። የፓሪስ ክለብ የተሰኘው ስብስብ የሚያስተናብራቸው አበዳሪ ሀገራት ለሱዳን ካበደሩት ገንዘብ 14.1 ቢሊዮን ዶላሩን ሰረዙ። አበዳሪዎቹ ዳውን የሰረዙት ከጦር ኃይልና ከሲቪል የተውጣጣው የሱዳን ቅይጥ ጊዜያዊ መንግስት የሚያደርገውን የምጣኔ ሀብት ተሐድሶና ድህነትን የመቀነስ መርሁ ስላረካቸው እንደሆነ ተዘግቧል። አበዳሪዎቹ ሱዳን ከቀረባት ዕዳ 9.4 ቢሊዮን ዶላሩን የምትከፍልበትን ጊዜ አሸጋሽገውላታል። የዩናይትድ ስቴትስ ዜና አገልግሎት አሶሲየትድ ፕሬስ እንደዘገበው የፓሪስ ክለብ የሚያስተናብራቸው 22ቱ አበዳሪ መንግስታት ለሱዳን ተጨማሪ የዕዳ ስረዛ ሊያደርጉላት እንደሚችሉ ጠቁመዋል። ሱዳን ያለባት የውጭ ዕዳ ወደ 70 ቢሊዮን የአሜሪካን ዶላር ይገመታል። የዓለም ገንዘብ ድርጅት IMF ባለፈው ወር የ1.4 ቢሊዮን ዶላር ዕዳ ሰርዞላት ነበረ። ፈረንሳይ በበኩሏ 5 ቢሊዮን ዶላር ዕዳ ሰርዛላታለች። የጀርመንን ምዕራባዊ ግዛቶችን ከጀርመን ጋር የሚጎራበቱ የቤልጂክ፣ የኔዘርላንድስ እና የከፊል ላክሰምበርግን ግዛቶች ያጥለቀለቀው ጎርፍ ከ110 በላይ ሰዎችን ገደለ። በብዙ ሺህ የሚቆጠሩ አፈናቀለ፣ በብዙ ሺህ የሚቆጠሩ ቤቶችንም አፈራረሰ። ከፍተኛ ጉዳት የደረሰው ዶች ቬለ ከሚገኝበት የቦን ከተማ በ20ና 30 ኪሎ ሜትር ርቀት ላይ የሚገኙ አካባቢዎች ናቸው። ራይንላንድ ፋልስና ኖርድራይን ቬስትፋሊያ በተባሉት የምዕራብ ጀርመን ተጎራባች ክፍለ ግዛቶች ውስጥ እስካለፈው ሮብ ድረስ ለሶስት ተከታታይ ቀናት የጣለው ዝናብ ያስከተለው ጎርፍ መንገዶችን፣ ድልድዮችን፣ ሐዲዶችን፣ የኤሌክትሪክና የስልክ መስመሮችን፣ የውሃና የፈሳሽ ቁሻሻ መተላለፊያ ቦዎችን ከጥቅም ውጭ አድርጓቸዋል። የጀርመን የአደጋ ሠራተኞች፣ ሐኪሞች፣ ፖሊስ፣ የጦር ኃይል ባልደረቦችና ፈቃደኞች በአደጋው የተጎዱትን ሰዎች ለመርዳት ዛሬ ለሁለተኛ ቀን ሌት ከቀን እየባተሉ ነው። መራሄተ መንግሥት አንጌላ ሜርክል ለጉብኝት ከተጓዙበት ከዩናይትድ ስቴትስ ትናንት ባስተላለፉት መልእክት መንግስታቸው ለጉዳተኞች አስፈላጊውን እርዳታ እንደሚሰጥ ቃል ገብተዋል። ፕሬዝዳንት ቫልተር ሽታይንማየር ዛሬ እንዳሉት ደግሞ ጀርመኖች በመከራ ጊዜ በጋራ ይቆማሉ። In diesen Tagen und Stunden kommt es darauf an, dass wir Solidarität zeigen mit denen. በነዚህ እለታትና ሰዓታት ከኛ ጎርፍ ሁሉንም ነገር ከቀማቸው ሰዎች ጎን መቆም በጣም አስፈላጊ ነው። የፌደራሉና የክፍለ ግዛት መንግስታት ከፍተኛ ጉዳት የደረሰባቸውን ለመርዳት በጋራ መቆማቸው በጣም ጠቃሚ ነው። ጉዳት የደረሰባቸው ማህበረሰቦች ኪሳራቸውን ለመጠገን እርዳታ ያገኛሉ። በመከራ ሰዓት ሀገራችን በጋራ ትቆማለች። In der Stunde der Not steht unser Land zusammen. የአውሮፓ ህብረትም በጎርፍ አደጋ ለተጎዱ አባላት እርዳታ ለመስጠት መወሰኑን የህብረቱ ኮሚሽን ፕሬዝዳንት ፎንደርላይን አስታውቀዋል። ወይዘሮ ፎንደርላይን እንዳሉት ኮሚሽናቸው ጀርመን፣ ቤልጂክ፣ ኔዘርላንድስና ላክሰምበርግን ለመርዳት የሚያስችለውን ስርዓት አነቃንቋል። The commission has already activated ኮሚሽኑ በዚህ በጣም አስቸጋሪ አደጋ ወቅት ጉዳት የደረሰባቸውን አባላት ሀገራት ለማገዝና ለመርዳት የሚያስፈልገውን ስርዓት አንቀሳቅሷል።
በሶስቱ ሀገራት በተለይም ጀርመን ውስጥ አንድ ጊዜ በደረሰ አደጋ በርካታ ሰው ሲሞት ከሁለተኛው የዓለም ጦርነት ወዲህ ያሁኑ የመጀመሪያው ነው። ባለሙያዎች እንደሚሉት በአንዳንድ አካባቢዎች የጣለው የዝናብ መጠን ደግሞ በምዕተ ዓመት ውስጥ እጅግ ከፍተኛው ነው። የአማራ ክልላዊ መንግስት በትግራይ ኃይሎች ተሰነዘረብኝ ያለውን ጥቃት ለመመከት ሌሎች አካላት እንዲቀላቀሉት ያቀረበውን ጥሪ ተከትሎ ምላሽ ከሰጡት መካከል የሲዳማና የደቡብ ክልላዊ መንግስታት ይገኙበታል። ክልላዊ መንግስታቱ ልዩ ኃይሎቻቸውን ውጊያው ወዳለባቸው ቀጣናዎች በማንቀሳቀስ ከአማራ ልዩ ኃይልና ከፌደራሉ የመከላከያ ሰራዊት ጋር እንዲቀላቀሉ አድርገዋል። በልዩ ኃይሎቹ ተሳትፎ ዙሪያ የየክልሎቹን ነዋሪዎች አስተያየት ያሰባሰበው የሐዋሳ ወኪላችን ሸዋንግዛው ጋየው ተከታዩን ዘገባ ልኮልናል። የአማራ ክልላዊ መንግስት በትግራይ ኃይሎች ተሰንዝሮብኛል ያለውን ጥቃት ለመከላከል ሌሎች እንዲቀላቀሉት ያቀረበውን ጥሪ ተከትሎ የየክልል መንግስታት ምላሽ እየሰጡ ይገኛሉ። የሲዳማና የደቡብ ክልል መንግስታትም ልዩ ኃይሎቻቸውን የአማራ ክልል ልዩ ኃይልንና የፌደራል የመከላከያ ሰራዊትን እንዲቀላቀሉ ወደ አካባቢው አንቀሳቅሰዋል። የየክልሉ ኃይሎች በጦርነቱ በሚያደርጉት ተሳትፎ ዙሪያም ዶቼቬሌ ዲደብሊው አስተያየታቸውን እየጠየቃቸው የሐዋሳ ከተማ ነዋሪዎች ተከታዩን ምላሽ ሰጥቷል። በርግጥ በአጠቃላይ ጦርነቱ መደግፎ አይደለም። በአጠቃላይ ጦርነቱ የወንድማችን ጦርነት ነው። ትግራይም ያለው ማህበረሰብ ትግራይ ህዝብ ያው ኢትዮጵያዊ ነው። ሌላውም ኢትዮጵያዊ ነው። ስለዚህ የኛ አጠቃላይ ጦርነት መፈጠር አልነበረበትም የሚል እምነት ያለኝ ሰው ነኝ። ሆኖ ከተፈጠረ በኋላ ግን እነዚህ ተወሰኑ ቡድኖች የትግራይ ህዝብን አይወክሉ በኔ እይታ ራሱ ፍላጎት ለማሳካት ነው። ፕላስ ደግሞ እንድንታ ወደፊት የሚሆነው ያው ኢትዮጵያ ማፍረስ ነው። ስለዚህ ደግሞ እንድንፈሳ አንፈልግም። ማንም አይፈልግም። ስለዚህ ቢቻል እነሱ ቢታገሱ ካልታገሱ ግን እኔ ጦርነቱ የኢትዮጵያ ህዝብ ነው ብዬ የሚወስደው እንጂ እኔ የሁለት ብሔረሰብ ግጭት ነው ብዬ አልወስደው። ኢቭን ልዩ ኃይሎች ራሱ የፈጠረው ራሱ ነው። ልዩ ኃይል መኖር ቀድሞ መኖር አልነበረበትም። ካለን ግን ኢትዮጵያዊ ነው። አሁን ልዩ ኃይል የሚባል ሰው ከውጭ መጣ አይደለም። ኢትዮጵያዊ ዜጋ ኢትዮጵያዊ ነው። ስለዚህ እኔ ይሄኛው ነገር ፍትሐዊ ነው ብዬ የሚወስደው። የእርስ በርስ እኮ ያለመሆኑን በሚዲያም እነሱ እኮ ተናገሩት። ግልጽ በግልጽ ያው በሚለቁት በእንትናቸው እየተነገረ ነው። ለምን ኢትዮጵያን ለማፈራረስ ቀላል ነው እያሉ ከዚህ በላይ ምን እንትን መረጃ ያስፈልጋል? እንደገና ከሚያደርጉትም ስለሆነ ትክክለኛ ነው አይደለም። ከአንድ ህዝብ ጋር የሚደረግ አይደለም። ያ እኮ ህዝብነቱ ኢትዮጵያነቱን የካደ እኮ ነው። የውክልና ኮ ብያለሁ ቀደም ስል ነገርኩ። ያንን ለማስፈጸም የሚደረግ ነው። ስለዚህ አሁን ህዝብ አወቀ። ባንን የዙ ህዝብ ይሄ ነገር መሄዱ አግባብ ነው። ያውም ያንሳል አይደለም። ልዩ ኃይል የታጠቀና ወታደር ይቅርና ሌላውም ተመልምሎ ወጣቱም ሆነ የቀድሞውም ተነስቶ መሄድ አለበት። እያንዳንዱ ኢትዮጵያዊ ጠላት መጣ ሲባል መጥፎ አመለካከት ያለው ጠላት ከመጣ ለመዋጋት ምን ጊዜም ወደፊት የሚል ህዝብ ስለሆነ ይሄንኑ ያንጸባርቅ ያለው። አንዳንዶች የእርስ በርስ ጦርነት ስለሆነ አንዱ በአንዱ ባይገባ ይላሉ። የእርስ በርስ አይደለም፣ ይሄ የጠላት ጦርነት ነው። ጠላት ነው። እርስ በርስ የሚለው ነገር የውሸት ነው። የሲዳማና የደቡብ ክልል መንግስታት ከልዩ ኃይሎቹ ተሳትፎ ጋር በተያያዘ የተለያዩ መድረኮችን በማዘጋጀት የውሳኔውን ትክክለኛነት ለህዝቦቻቸው የማስገንዘብ ስራዎችን እያከናወኑ ይገኛሉ። ትናንት በሲዳማ ክልል ለሚገኙ የማህበረሰብ አካላት በተዘጋጀው የውይይት መድረክ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በጉዳዩ ዙሪያ ተከታዩን ብለዋል። በእንዲህ አይነት በውስጥና በውጭ ጫና ላይ በተወጠርንበት ወቅት ኢትዮጵያን አለመደገፍ፣ ከኢትዮጵያ ጎን አለመቆም፣ ከእንዲህ አይነት ቀውስ እንድትወጣ የበኩሉን አስተዋጽኦ ያለማድረግ ከካድነት በላይ አገር መካድ። ጦርነቱ አሁን ያለው በትግራይና በአማራ መካከል ነው። ሌሎቻችን ምን ያገባናል? ወንድም በሆነው ህዝብ መካከል ቢቻል ሽምግልና መግባት ነው የሚል ቅቤ የተቀባ በቅቤ የተለወሰ ተንኮለኛ አካሄድ ይሄ ተጠንቶና ተቀነባብረው የተሰጠ አጀንዳ ነው። በሰሜን ኢትዮጵያ ከትግራይ ኃይሎች ጋር የሚካሄደውን ውጊያ ለመደገፍ ከሲዳማና ከደቡብ በተጨማሪ የሌሎች ክልላዊ መንግስታትም ልዩ ኃይሎቻቸውን ወደ ግዳጅ እየላኩ እንደሚገኙ ይታወቃል። ለዶቼቬሌ ዲደብሊው ዘገባ ሸዋንግዛው ወጋየው ሐዋሳ። የኦሮሚያ ብሔራዊ ክልላዊ መንግስት በትግራይው ጦርነት ለመሳተፍ የተገደደው ጉዳዩ የአገር ሉዓላዊነት መሆኑን በመረዳት ነው ሲል ትናንት ባወጣው መግለጫ አስታውቋል። የክልሉ መንግስትና ህዝብ የሀገር ሉዓላዊነት ጋሻ ከሆነው የመከላከያ ሰራዊት ጎን በመሆን መስዋዕትነት ለመክፈል ዝግጁ ነው ያለው መግለጫው ለክልሉ ማህበረሰብም የድጋፍ ጥሪ አቅርቧል። መግለጫው ህወሓትን በህዝቦች መካከል ቁርሾና ክፍፍል በመፍጠር እንዲሁም የአገር ፍቅር እንዲሸረሸር በማድረግ ኮንኗል።
የክልሉን መንግስት መግለጫ በውል መረዳታቸውን የሚገልጹት የአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህር አቶ ሰለሞን ተፈራ መልእክቱን በአውንታዊም በአሉታዊም እንደተመለከቱት ይገልጻሉ። ዝርዝሩን ስዩም ጌቱ ከአዲስ አበባ ልኮልናል። የኦሮሚያ ብሔራዊ ክልላዊ መንግስት ትናንት ባወጣው መግለጫ የኦሮሞ ህዝብ በሀገረ መንግስት ግንባታ ጉልህ አሻራ ማኖሩን በማስታወስ የክልሉ መንግስት የህዝቡን ወንድማማችነትና አብሮነት በማቀናጀት የሚቃጡ የውጭና የውስጥ ትንኮሳዎችን ለማክሸፍ ይሰራል ብለዋል። የክልሉ መንግስት መግለጫ በቅርቡ የፌደራሉ መንግስት በትግራይ ጦርነት የወሰደው የተናጥል የተኩስ ማቆም እርምጃ መግለጫው ጁንታ ባለው የህዝባዊ ወያኔ ሀርነት ትግራይ ተቀባይነት ማጣቱ እንዳሳዘነው ገልጸዋል። ህዋትን ህዝቦች ማከል ቁርሾና ክፍፍል በመፍጠር እንዲሁም የሀገር ፍቅር እንዲሸረሸር በማድረግ የወቀሰው የኦሮሚያ ክልል መግለጫ የክልሉ መንግስት የሀገር ሉዓላዊነት ባለው ዘመቻ ላይ እንዲሳተፍም እንዳስገደደው አሳውቋል። የክልሉ መንግስት መግለጫ በውል መረዳታቸውን የሚገልጹት የአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህር አቶ ሰለሞን ተፈራ መልእክቱን በአውንታዊም በአሉታዊም እንደሚመለከቱት ይገልጻሉ። መግለጫው ብዙ ሁኔታዎችም የያዙ ወቅታዊ እና ነባራዊ ሁኔታም ያገናዘበው ፖይንቶቹም ያካተተ አንዳንዶች ቦታ ግን ዲፖት የምታዩ ፖይንቶች አሉና ከጠንካራ ጎኖቹ ስነሳው የኦሮሞ ውስጥ በሀገር መንግስት ግንባታ ውስጥ የነበረው ሚና ወረራን በመከለከል ኢትዮጵያ አንድነት ማስጠበቅ ዲሞክራሲ የማምጣት ትልቅ የሚነሳ ጫናል ሀገር ትልቅ ፈተና ውስጥ ያለችው በታሪክ ታይታ ማታወቅ በተለይ የውጭ ጫና እንዴ ነው መመከት ያለበት የሀገራዊ አንድነት ጠይቃት እና ሁሉም አካል ፓርቲቤት ማድረግ ግድ ነው ብዬ አስባለሁ። ነገር ግን ይላሉ የአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ሰለሞን ተፈራ፣ አንዳንድ ጊዜ ህግ ማስከበር ስም ውስጥ ጥንቃቄ መደረግ ያለበት ነጥቦች አሉ። ለምታውቀው ኢዳር አካባቢ መከላከያ ሰራዊት ምጃዝ ወልድ አንዳንድ ነገሮች ዳይቨርት ተደረጉበት የተለያዩ ትርጉም የተሰጠበት አካሄዶች ነበሩ እና በተለይ ይህ ግን ማስከበር እርምጃ ወሰደ መከላከያ ሰራዊት ነው። መከላከያ ሰራዊት ትልቅ ሚና ተጫወተ። አሁንም የተለያዩ ልዩ ኃይሎች ወደዛ እየተሰማሩ ነው፣ ወደ ግንባር እየተሰማሩ ነው። እነዚህ የግንባር ሲሰማሩ የኢትዮጵያን አንድነትን ለማስጠበቅ የተደረገበት ዘመቻ ነው እንጂ የአንድን ድንበር ወይም ደግሞ የአንድን ክልል ርስት ማስመለስ አካሄድ አይደለም እና መግለጫ በአማራ ክልል የተሰጠ ያለው በጣም ጥንቃቄ ያስፈልጋል። አቅጣጫ ሊስል ስለሚችል ማለት ነው። አሁን ለሰሜን ኢትዮጵያ ጦርነት ጊዜያዊ መንስኤ ነው የተባለው ቀደም ሲል ለሶስት አስርት ዓመታት በትግራይ ክልል ወሰን ስር ይተዳደር የነበረውና በአማራ ልህቃንና በክልሉ መንግስት የአስተዳደር ወሰን ጥያቄ ስለቀረበባቸው አካባቢዎች ታሪካዊ ዳራና አሁናዊ መፍትሄም የተጠየቁት ባለሙያው መሬት ለማን ነው በትክክል ሊያውቅ የሚችለው እዛ አካባቢ የሚኖሩ ህዝቦች ናቸው። ከዚህ በፊት የነበረው አመራር ህወሓት ያኛ መሬት በኃይል ወስዶ ሊኖር ይችላል። ህወሓት በኃይል ተወሰደ፣ አሁንም ኃይል ይመለሳልን ማለት ፍጹም ጊዜ ነው የማይመጥን ናቸው። ስለዚህ መደረግ ያለበት ፌደራል መንግስት የህገ መንግስታዊ መፍትሄ እስከሚያገኝ ድረስ ራሱን ቢይዝ የተሻለ ነው። እዛ አካባቢ ያሉ ዜጎችን ለአደጋ እንዳያጋለጡ ፌደራል መንግስት ራሱ ሪስፖንስ መቀበል ጥሩ ነው ብዬ አስባለሁ። በአንድ በኩል ህወሓት መራሹ የትግራይ ኃይሎች የህልውና ባሉት በዚህ ጦርነት ላይ ከአማራ ክልል ኃይሎችና ከፌደራል መንግስት በተጨማሪነት ክልሎች ወታደራዊ ኃይሎቻቸውን ወደዛ መላካቸው ህጋዊነቱና አስፈላጊነቱ እንዴት የሚታይ ነው የሚል ጥያቄም የተሰነዘረላቸው የፖለቲካ ሳይንስ ባለሙያው ህወሓት እዛ አካባቢ ወልቃይት ጠገዴ ራያን ብቆጣጠር ከዛ በኋላ እዛ ይቆማል ብሎ ማሰብ ስህተት ነው። ለምሳሌ አሁን አማራ ክልል ነው መሬት እንደያዘው ብሎ ህወሓቶች አብዛኞቹ አማራ ክልል ላይ ነው የሚዝቱት። ስለዚህ እቺ ታክቲክ ነው እንጂ እውነትም ፋክት ያዝጅ ጉዳይ አይደለችም። ጦርነቱ የሁለቱም ክልል ጦርነት ነው ብለህ ስናስብ አይደለም። ጦርነቱ በግልጽ እንደሚታወቀው ፎከስ የማድረጉት የፌደራል መንግስቱ ላይ ነው እና ለይቶ ሚሊተሪ ቪክትሪ የመደበት አካሄድ ነው። ለስምንት ወራት ያህል በቆየው የትግራይ ጦርነት በከፍተኛ ሁኔታ ስለመዳከሙ የተነገረ ህወሓት እንደምን ተንሰራርቶ በዚህ ደረጃ የክልልና የፌደራሉ መንግስት ስጋት ሊሆን ቻለ? በርካቶች የሚጠይቁት ጥያቄ ነው። ስለ ጦርነቱና ጦርነቱ ያስከተለውንም ውስብስብ ጉዳዮች የተጠየቁት አቶ ሰለሞን ተፈራ ይህን መልሰዋል። ትልቁ ነገር ምንድን ነው? ህወሓት አንድ ዶክትሪን ነበረ እና ይሄ ዶክትሪን ምንድን ነው? ህወሓትና የትግራይ ህዝብ አንድ እንደሆነ፣ ሌላ ብሔረሰቦች የትግራይ ህዝብ ጠላት እንደሆነ፣ ቀጥሎ ያለ ህወሓት ትግራይ ህዝብ መኖር እንደማይችል፣ አሁን ያለ ጦርነት ትግራይ ህዝብ ላይ የታወጀ ጦርነት መሆኑን በተሳሳተ ትርክ ትግራይ ህዝብ ህወሓት ጎን ማሰለፉን ነው። ሁለተኛ ደግሞ መከላከያ ሰራዊት ነጥሮ እርምጃ መውሰድ አስቸጋሪ ነው። ስለዚህ ትልቁ ነገር አሁን ስጋቱ ምንድን ነው? ትርክትን ማስተካከል አለመቻል ነው እንጂ ስጋት ሊሆናል ብዬ አስብ። ትግራይን ሲመሩ የቆዩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሰሞኑን በሰጡት መግለጫ በጠላትነት የሚፈረጁት ህዝብ አለመኖሩን ገልጸው ነበር። ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ ኃይል ላይ በህወሓት ተወስዷል የተባለው ጥቃት ግን ለስምንት ወራት የቀጠለው አውዳሚ ጦርነት በማስከተል አሁንም ያለ መፍትሄ እንደቀጠለ አለ። ለዶይቼ ቬለ የተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። የምትከታተሉት ከዶይቼ ቬለ የሚተላለፍላችሁ የዜና መጽሔት ዝግጅታችን እንደቀጠለ ነው።
በሰባዊ ድጋፍ አቅርቦት ስም ኢትዮጵያ ውስጥ የገቡ ረጂ ድርጅቶች የኢትዮጵያን መንግስት የማካለብና የማጠልሸት ዘመቻ በስፋት መክፈታቸውን የኢትዮጵያ መንግስት ገልጿል። ዘመቻው የሚቀጥል ከሆነም መንግስት ከአንዳንዶቹ ጋር አብሮ የመስራት ሁኔታን ዳግም እንደሚቃኘው አንዳንዶቹንም ከአገር ለማስወጣት የሚያስገድድ ሁኔታ በመፈጠሩ ድርጅቶቹ በርዳታና ሰባዊ ተግባራት ላይ ብቻ እንዲንቀሳቀሱ አስጠንቅቋል። ዶች ቬለ ያነጋገራቸው ሁለት የዲፕሎማሲና የፖለቲካ ሳይንስ አዋቂዎች ኢትዮጵያውያን ባንድነትና በትብብር መቆማቸው የወቅቱ መሰረታዊ ጉዳይ መሆኑን ጠቅሰው መንግስት አጥፊ ግብረሰናይ ድርጅቶችን በተጨባጭ ማስረጃ ተመርኩዞ ውሳኔ ላይ እንዲደርስ ጠይቀዋል። ድርጅቶቹ በጥፋታቸው ቀጥለው መንግስት ከአገር ካስወጣቸው ግን ኢትዮጵያ ላይ ቀላል የማይባል ዲፕሎማሲያዊ ጫና ይፈጠራል ያሉት ተጠያቂዎቹ ያም ሆኖ ግን ጫናው ከአገር ሉዓላዊነት መከበር ሊበልጥ እንደማይችል ተናግረዋል። ሶሎሞን ሙጬ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን በወቅታዊ የኢትዮጵያ ሁኔታ ላይ የፌደራል መንግስትን ምልከታና አቋም ሲገልጹ የሰብአዊ እርዳታ የሚያቀርቡ ግብረሰናይ ድርጅቶች ቀደም ሲል ሲወተውቱት የነበረው ጥያቄያቸው ተመልሶ ይያለ አሁንም ወቀሳና ክሳቸውን በኢትዮጵያ ላይ መቀጠላቸው መሰረታዊ ፍላጎታቸው እርዳታ ማቅረብ ነበር ወይ የሚል ጥያቄ እንዲነሳበት አድርጓል። ሰብአዊ እርዳታ እናስተባብራለን የሚሉ አንዳንድ ወገኖች በተናጠል እዚህ ከሚያስተባብሩ ኢትዮጵያ ውስጥ ቁጭ ብለው እንዲያስተባብሩ ከተመደቡ ሰዎቻቸው ውጪ ከርቀት ላይ ሆነው ከርዳታ ይልቅ ፕሮፖጋንዳ የማስተባበር ኢትዮጵያ መንግስት የማካለብ የማጠልሸት ስራ ዘመቻ በስፋት ከፍቶ ይገኛሉ። ይህንንም መንግስት ለማስጠንቀቅ ሞክሯል። ጉዳዩ በዚህ የሚከተል ከሆነ አገረ ማዳን ኃላፊነቱን ስለሚወጣ ከአንዳንዶቹ ጋር አብሮ የመስራት ሁኔታውን እንደገና እንደሚቃኘው አንዳንዶቹንም ከአገር ለማስወጣት የሚገደድበት ምቹ ሁኔታ እየተፈጠረ በመሆኑ የተባበሩት መንግስታትም ይሁን ማንኛውም ኢትዮጵያን እረዳለሁ የሚል እርዳታ አቀርባለሁ የሚል ሰው በእርዳታ ላይ መታጠር ሰብአዊነት ላይ ታጥሮ እንቅስቃሴ ማድረግ እንደሚገባው ለማሳሰብ ይወዳል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት አስተማሪው አቶ እንዳለ ንጉሴ ግብረሰናይ ድርጅቶችና ምዕራባውያኑ ኢትዮጵያ ላይ ይህንን ያህል የበረታ ጫናና ሚዛናዊነቱ የላላ አቋም የመያዛቸውን ምክንያት ይገልጻሉ። ግሩፕ የነሱ ጉዳይ አስፈጻሚ ነበር። የመጀመሪያው ደግሞ ማክበር ያለባቸው ከምንም በላይ የኢትዮጵያ ሉዓላዊነት ነው። ያ የክልል ፈቀዱልን በመሬት መስረዱ መጀመሪያ መሬት ላይ ቀርበው እኮ የረዱት ምን አለ ሲት አለ ሰሞኑ ነው መኪና መጓዝ ይጀምራው። ምዕራባውያኑ ቆም ብለው ከአሰላለፍ ጋር የተያዘ ችግር ካለ በኢትዮጵያ አይደለም ይወዳደቀው እሱ እራሳቸው ነው እዛው ማወዳደቅ ያለባቸው እንጂ በኢትዮጵያ ኮስት ሌላ ብሔራዊ ጥቅማቸውን ለማስከበር ማሰብም የለባቸውም። የፖለቲካ ሳይንስና ዓለም አቀፍ ግንኙነት አጥኚው አቶ ሀብታሙ ገብረመድህን በበኩላቸው መንግስት ረጂ ድርጅቶችን በተመለከተ አጥፊዎችንና ጤነኞቹን መለየት አለበት ይላሉ። ራጂ ድርጅቶች ኢዛምነትም ለተለያዩ ዘርፎች ተጠቃሚ በትምህርት በድህነት በመዋጋት ህጻናትን ጤና ላይ ሰብአዊነት ላይ የሚሰራሉ። እነዚህን ራጂ ድርጅቶች በጣም ታንጀብል የሆነ መረጃ ሳያረጋግጡ ማባረር ለሀገራችን ከባድ የሆነ የዲፕሎማሲ ክስረት ይመጣል። ኢኮኖሚክ ክስረት ደግሞ የኢኮኖሚክ ችግርን ያስከትልብናል። በተለይ አሁን ሀገራችን በኑሮ ውድነት በሚጠቃልበት ወቅት ያንን የውጭ ድርጅት እርዳታ እንኳን ቀነሰብን ማለት እና ይህንን እርዳታ አጣን ማለት ከባድ ሲሆን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግር ይፈጥራል ማለት ነው። ረጂ ድርጅቶቹ አካሄዳቸውን ካላስተካከሉና መንግስት ከሀገር ካስወጣቸው ምን ሊከሰት ይችላል ብለንም ጠይቀናል። አቶ እንዳለ ንጉሴም ምዕራባውያኑ አፍሪካን በመናቅ ሌላውን በመናቅ እንዲህ አይነት ያልተገባ ነገር ለማድረግ ካሰቡ እራሳቸውን እንዲፈትሹ ማድረግ አለባቸው። በእነሱ እርዳታ ብቻ ህይወቱ የተለወጠ አገር የለም። መቆም የሌለው ሺ ሊኖር አይችልም። እነሱ ማወቅ አለባቸው። ስለዚህ የእነሱ እርዳታ ይተውታል። መንግስት አሁንም ሰባ የነበረውን ጨምሮ ተቸግሮ እንዲሆን ኢትዮጵያውያንን መቋቋም አያቅታቸውም። አሁን ይሄ ማለት ችግር አይገጥመው ማለት አለም። ችግሩን ግን የምንቋቋመው አሁን እንደምናደርገው በአንድነት በጋራ በመሆን ያንን እናደርጋለን። ቢያንስ ግጭት ይቆምልናል። እንደዚህ አይነት ግለሰቦች እና ቡድኖች እንዲወጡ በሚደረግበት ሰዓት ግጭት አይባዙ። ይህ ብዙ አፍሪካ ሀገር ላይ የሰሩት ድራማ አለ። እንደዚህ አይነት ድራማ እንዲሰሩ መፈቀድም የለበትም። አቶ ሀብታሙ ገብረመድህን ይህንን ጦርነት ያንዣበበትን ሀገራችን ደግሞ እንደዚህ ረጂ ድርጅቶችን አባራለሁ በማለት
ከሌላው ውጭ ዓለም ጋር አቆሻ ውስጥ መከታት ለሀገራችን ከባድ ነው ማለት ነው። በትክክለኛ ኤቪደንስ መንግስት እያንዳንዱ ኢንዲቪጁዋል ኤክስፐርት ውስጥ ገብቶ ምን ይሰራል የሚለውን ጣልቃ በመግባት አይቶ ታንጀብል የሆነ መረጃ ካገኘ ህጉ በሚፈቅደው መልኩ መሰረት መጀመሪያ ለኤምባሲያቸው ማሳወቅ፣ ከዛ ለሚመለከተው አካል ለውጭ ዓለም ማሳወቅ፣ ከዛ እስከ ማገድ ቢደርስ መልካም ነው እላለሁ። በተራድኦ ድርጅት አማካኝነት የገቡ የውጭ ተረጃዎችን እንደዚህ አይነት ለዋላነትን የሚጋፉ ስራና አሸባሪ ብሎ የመደበው ፒፒኤልኤፍ የሚባል አለ። እነሱን የሚረዱ ከሆነ ሀገራችን የሚበትን ስራ የሚሰሩ ከሆነ ግን እነዚህ የውጭ ድርጅቶች መታገስ የለበትም እላለሁ። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትግራይ ተወላጆች ላይ ይፈጸማል የሚባለው ከህግ ውጪ ስርና የንግድ ቤቶች መዘጋት ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ኮሚሽኑ ትናንት ባወጣው መግለጫና ለዲደብሊው በሰጠው ተጨማሪ ማብራሪያ ጉዳዩን ትኩረት ሰጥቶ እየተከታተለው መሆኑን አስታውቋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ የኮሚሽኑን የህዝብ ግንኙነት ተጠሪ አቶ አሮን ማሾን አነጋግሯል። ከሰኔ 22 2013 ዓ.ም ጀምሮ ተባብሶ የታየው የእስር ሁኔታ ተገቢው ትኩረትና መፍትሄ አለማግኘቱን ያተታል የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ። በተጨማሪም በስፋት የሚደመጡ የጥላቻና የግጭት ቀስቃሽ ንግግሮች ሁኔታውን ሊያባብሱ ብሎም በማህበረሰቡ ያለውን ተሰስር ሊያላሉ የሚችሉ ናቸው ብሏል መግለጫው። አቶ አሮን ማሾ መግለጫውን ተንተርሰው ለዲደብሊው ተጨማሪ ማብራሪያ ሰጥቷል። በትግራይ ክልል በተከሰተው ግጭት ተያይዞ በሲቪል ሰዎች ላይ የግድ ፍርሃት በዚህ በሲቪል ሰዎች ላይ ያነጣጠረ ጥቃት ከሰቱንና በዚህ ህይወት መጥፋቱን ከዚህም በተጨማሪ በታሳሪዎችና በምርኮኞች ላይ የሚደርሱ የኢሰብአዊ አያያዝ የሚያመለክቱ መረጃዎች እንዳሉ፣ ከዚህ በተጨማሪ ስደተኞች ላይ የሚደርሱ ጥቃቶች እና እንደዚሁም የህፃናትን ለውትድርና የመጠቀም የሚያመለክቱ ሪፖርቶች አሉ እና ይሄን እነዚህ መረጃዎች የኢትዮጵያ ሰብአዊ መብቶች ኮሚሽን በእጅግ የሚያሳስበው መሆኑን ነው ዋናው ጭብጡ መግለጫ። ሐምሌ 4 2013 ዓ.ም በደቡብ ጎንደር ወረታ ተብሎ በሚጠራ አካባቢ ሶስት የትግራይ ተወላጆች በድንገት በተሰበሰቡ የአካባቢው ነዋሪዎች ተደብድበው መገደላቸውን የኮሚሽኑ መግለጫ ያመለክታል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በመግለጫው ያስተላለፉትን መልእክት በተመለከተ አቶ አሮን ተከታይን ብለዋል። ዶክተር ዳንኤል በቀለ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ያሉት ምንድን ነው? እንግዲህ አሁን ኢትዮጵያ ውስጥ በጣም ፈታኝና ውጥረት የበዛበት ወቅት መሆኑ በሲቪል ሰዎች እና ተጋራጭ ለሆነው ማህበረሰብ ከፍተኛ ጥበቃ የማድረግ ተጨማሪ ኃላፊነት የሚጣልበት ጊዜ መሆኑን ነው። ከዚህ በተጨማሪ ዶክተር ዳንኤል ያሉት ምንድን ነው? የዓለም አቀፍ ድንጋጌዎች እና የሰብአዊ መብቶች ኖሮች በግጭት ወቅት ጭምር ከፍተኛ ጥንቃቄ እንዲደረግ የሚያዙ እና ሲቪል ሰዎች እና የሲቪል መሰረተ ልማቶች ላይ ጉዳት እንዳይደርስ ሁሉም የግጭት ተሳታፊ ወገኖች ላይ ከፍ ያለ ግዴታ የሚጥል መሆኑን ነው ያሳሰበው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። አድማጮች፣ በዚሁ ዘገባ እንግዲህ የምሽቱ የዜና መጽሔት ዝግጅታችን ያበቃል። የምናስከትለው በመጪው እሁድ የሚተላለፈውን እንወያይ ባጭሩ የሚያስተዋውቀውን ቅንብር ነው። ሰኔ 14 ቀን 2013 ዓ.ም በተካሄደው የኢትዮጵያ ምርጫ ገዢው ብልጽግና ፓርቲ ከተገመተው በላይ ማሸነፉ ተረጋግጧል። በምርጫው የተሻለ ውጤት ያስመዘግባሉ ተብለው የተጠበቁ አብዛኛዎቹ ተቃዋሚ የፖለቲካ ፓርቲዎች ከፍተኛ ሽንፈት ገጥሟቸዋል። እስካሁን ግን የምርጫውን ውጤት ሂደት አልቀበልም ያለ የፖለቲካ ፓርቲ አልታየም። አንዳንዶቹ ግን በምርጫው ዚህም ዚያም ስህተቶች እንደነበሩ በተለያዩ አጋጣሚዎች ይናገራሉ። ስድስተኛው ብሔራዊ ምርጫ የተቃዋሚዎች ተስፋ የሚመሰረተው መንግስት እንዴትነት የፊታችን እሁድ እንወያይ የሚያነሳቸው ጉዳዮች ናቸው። በውይይቱ ከተነሱት ነጥቦች መካከል የሚከተሉት ይገኙበታል። ስድስተኛው አገር አቀፍ ምርጫ እንግዲህ ኢትዮጵያ በሽግግር ወቅት ውስጥ ሆና ያካሄደችው ምርጫ መሆኑ ይታወቃል። የገዢው ፓርቲ ላይ የታየው የአይዲዮሎጂ እና የፖሊሲ ለውጥ ለዚህ ትልቅ አስተዋጽኦ አድርጓል የሚል አለኝ። በዚህ አውድ ውስጥ ደግሞ የፖለቲካ ፓርቲዎች ሚናም ከፍተኛ መሆኑን ነው
እኔ የምገነዘበው በሰላም መጠናቀቁን የኢትዮጵያ ህዝብ ተቃዋሚ ፓርቲዎችም በጸጋ የተቀበሉት የሲቪክ ማህበራትም ሂደቱ ምክንያቱም የፈራ ነው ብዙ አደጋ ስለነበረ በዚህ አግባብ መታየት አለበት ካለበለዚያ ፍጹም ጥሩ የነበረ ምርጫ አርገን እናስፍ ፍትሃዊም ዲሞክራሲያዊ ማርገን እናስፍ ከሆነ የምርጫው ውጤት በራሱ ችግር እንዳለበት ያሳያል ሂደቱ ላይ ሊመርጥ የሚገባቸውን ብዙ አማራጮች አላገኝ አንደኛ ነገር በግልጽ መታወቅ መቻል ያለበት የፖለቲካ ፓርቲዎች ተበጣጥተን መምጣታችን ባንድሚን በሌላ መንገድ እህት ልቀዋጋ አስከፍሎናል ይሄ መታወቅ መቻል አለበት ከዛ ባለፈ ከስድስት ወር በፊት የነበሩ የፖለቲካ ሴናሪዮዎች ውጤቱንም ወስነውታል ይህ ሽግግር ላይ ነው ያለነው የመጣነው ከጭቆና ስርዓት ነው የምርጫ ቦርድ ጠንካራ ተቋም መገንባት ይችላል ህዝቡ በብዛት ወጥቷል ድምጽ ሰጥቷል ይሄንን ምርጫ ዲሞክራሲያዊ ማደለን ፍትሃዊ ማደለን ብለን ማራከስ በጣም ተገቢ አይመስልኝም ኦነግ ሁሉም ሰው ያቀዋል ኦነግ ነበረ በኦሮሚያ ውስጥ በጣም የሚጠበቀውና ከፍተኛ ተቀባይነት ያለው ድርጅት ግን ድርጅቱ በራሱ በውስጥ በተፈጠረው ችግር ምክንያት ለምርጫው ሊደርስ አልቻለም ከምርጫው የእጩዎች ምዝገባ ካለቀ በኋላ በፍርድ ቤት ተወሰነለት ምንም ማድረግ አልተቻለም ያኛውን ድርጅት በተመለከተ ግን መንግስት የለም ብሎ የተናገረፋል በቃ መስከረም ላይ አልቋል ብሎ መግለጫ የሰጠፋል ግን መንግስት የለም ብሎ በዚህ ጫሉ ወዳደር ያለን ፓርቲ ትልቅ ማስገባት የለብንም ሀገሪቷ ባላት ፓርቲዎች ነው የፖለቲካ ውድድር ወደረጃ ነው በትግራይ ክልል የተለያዩ ዩኒቨርሲቲዎች ልጆቻቸውን የሚያስተምሩ በርካታ ወላጆች የቴሌኮሙኒኬሽን ግንኙነት ከተቋረጠ ጊዜ አንስቶ ከልጆቻቸው ጋር እስካሁን ድረስ መገናኘት አልቻሉም የተወሰኑ ወላጆች ደግሞ ልጆቻቸው ተመልሰውላቸው እፎይ ብለዋል የኢትዮጵያ መከላከያ ሰራዊት ሰኔ 21 ቀን 2013 ዓ.ም ተመረጠ ከመቀሌ ከተማ ለቆ ሲወጣ ናሆም በሚማርበት የመቀሌ ዩኒቨርሲቲ ካምፓስ ውስጥ ነበር ያው ትንሽ ግሬ መጋባት ስሜት ምናምን ነበር በተማሪው ዙሪያ ከዛ ውጪ ግን ብዙ የተለየ አጥን ያረገ ነገር የለም ያው በዛ አካባቢም ያለ ሰው ደስታውን ሲገልጽ ነው የነበረው የደስታ ርችት ተኩስ ምናምን ሰማ ነበር እኛ እንኳን የመጀመሪያ ጊዜ መከላከያ ይገባም ጊዜ ምናምን ስለነበርን ያው ሲቹዌሽኑ ብዙም ለኛ እንትን አላለንም ግን ያው አዳዲስ ፍሬሽ ተማሪዎችም ተነበሩ አዲስ ታይም እነሱ ትንሽ የመደናገጥ ስሜት ነበራቸው ተማሪዎቹ ከነበረው ሁኔታ ጋር ቀስ በቀስ ቢለማመዱም በተለይ የቴሌኮሙኒኬሽን ግንኙነት መቋረጡና አንዳንድ የሚሰሙትና የሚያዩት ነገር ከግቢ ለቀው እንዲወጡ እንደገፋፋቸው ናሆም ይናገራል እኛ ከመውጣታችን በፊት ያው ሰውም ትንሽ አንኮንፎርታብል የሚሆንበት ሲቹዌሽን ተፈጥሮ ሲሄዱ የነበሩ ሰዎች ነበሩና ያው የነሱ ምሄድ አንድ የሚገፋፋ አንተን ነበር ግን ከሱ በተጨማሪ ያው ያለው የምግብ ሴኩሪቲም ያጠራጥራል ከዚህ በኋላ አስከመጪ ነው ነገር ሊቆይ የሚችለው የሚል ጥያቄም ያው መጠየቅ ትጀምራለሽ ያው የነበረውም ድባብ ከበፊት ከነበረው እንትን ያው ትንሽ የመቀየር ነገር አለው አንዳንድ ተማሪዎችም አንቺ ያላቸው አስተያየት በፊት ከነበረው ትንሽ ይቀየራል ምናምን ነው በዚህ ሁኔታ ለመማርም ሆነ ፈተና ለመፈተን ትንሽ የሚከብድ እንትን ነበር እና ደግሞ ያው መሰረታዊ የሆኑ ነገሮች መብራት ኔትወርክ ባንክ አገልግሎት አልነበሩም ቤተሰባችንም ደግሞ ምንም የምናገኝበት መንገድ አልነበረም ያው ቤተሰብ ደግሞ በጣም ቤት ተቀምጦ ብዙ ነገር ነው የሚያስበው ይጨነቃልና እነሱንም ከዚህ እንትን ሰማው እንትን ለማለት ያው ይህንን ውሳኔ ለመወሰን ተገደናል እንግዲህ እናንተ ከዛ ከካምፓስ የወጣችሁት መከላከያ ከመቀሌ ከወጣ ከአንድ ሳምንት ገደማ በኋላ ነው በርካታ ከልጆቻቸው ጋር መገናኘት ያልቻሉ ወላጆች ልጆቻችን እንዴት ብለው ነው የሚወጡት የሚል አይነት ጥያቄ ነበራቸውና እንዴት ብላችሁ ወጣችሁ አሁን እንግዲህ ያው ለመውጣት ከወሰንም በኋላ ያው መኪና ከዛ ከግቢ ድረስ ፒካርጎ የሚወስደን መኪና አነጋግረን ነበር የወጣ ነው በሚኒባስ ታክሲ ማለት ነው እና ከመቀሌ ድረስ እስከ ሞኒ አካባቢ በመኪና ነበር የወጣ ነው መንገድ ላይ ምንም የገጠመን ነገር አልነበረም አንድ ሁለት ሚሊዮን ኬላ ፍተሻ ነበረ ያው መታወቂያ አሳይተን ተማሪ እንደሆነ ካዩ በኋላ ምንም እንትን ሳይሆን ያሳለፍን የተለየ የገጠምን ነገር የለም እኛ ጋር እንግዲህ ምንም የለም ግን አይ ቲንክ የተወሰኑ ተማሪዎች የፐርሰናል ኮምፒውተራቸው ምናምን ነገር የተወሰደባቸው ልጆች እንዳሉ ሰምቻለሁ እኛ ከኛ ጋር የነበሩ ልጆች ማንም እንትን ያለ የለም የተቀበሉን የሉም ግን
የጊቢው ንብረት ነው ተብሎ ኪሻቸውን ምንም የወሰዱባቸው የተወሰኑ ልጆች አሉ መሰለኝ። ከዛ ውጭ ግን መንገድ ላይ ምንም የገጠመን ነገር የለም። ያው እስካልኩሽ ቦታ ድረስ በመኪና ከሄድን በኋላ መኪና ከዛ በኋላ ማለፍ ስለማይችል በባጃጅ ስም የተወሰነ መንገድ በባጃጅ ነበር ሄድን። ከዛ በኋላ እንግዲህ ምንም ባጃጅ ምንም የማያልፍበት ቦታ ጋር ስንደርስ ከዚህ በኋላ በእግር ነው የምትሄዱት ተብለን በእግራችን የተወሰነ ኪሎ ሜትር አቋርጠን ነበረ ያለፍ ነው ማለት ነው ወደ አላማጣ ለመግባት። ያው ከዛ በኋላ እንግዲህ መከላከያም አካባቢ ጋር ነበረ ትራንስፖርትም ባጃጆች ምናምን ነበሩ። ያው ከዛ በኋላ እንግዲህ ኖርማል በሆነ ትራንስፖርት እንትን ሄድ ነው ማለት ነው። ተማሪ ስንዱ የመከላከያ ሰራዊት ከራያ ዩኒቨርሲቲ የለቀቀ ምሽት ነው ከጓደኞቿ ጋር ወዲያውኑ ለመመለስ ሲወሰነችው። ሙሉ በሙሉ ያሉት መኪኖችም ተጨነው ወጡ ያሉት ኖርማል መከላከያዎችም ተቀለው ሲወጡ አዲ በምን ምክንያት ነው ምናምን ብለን ስንጠይቃቸው አይ እንደዚህ እንደዚህ ስለሆነ ወረድኛ ወደ ቦታችን ልንመለስ ነው ትዛዛችን ስለሆነ ምናምን አሉ። ዘንኛ ስጋት ስለነበረብን በዛ ታይም ስንኖር እነሱን መከታልና ጥላ አድርገን ነው የምንኖረው። እዛው መከላከያዎች ቃጭ ነው እንደወጡ ወዲያውኑ የኛ ጓደኞች አሉ ትውልደ ትግራይ የነበሩ እነሱ ያው አንዳንድ ነገሮች ለመፍጠር ሞከሩ። ከዛኛም በድንገት ዝም ብለን በሌሊት ተከትለን ወጣን። የዛን ምሽት ብቻ ዩኒቨርሲቲውን ለቀን የወጣ ነው ተማሪዎች 220 ግድማ እንሆናለን የምትለው ስንዱ በሌሊትና በድንገት ስለነበር አብዛኞቹ ተማሪዎች እዛው መቅረታቸውን ትናገራለች። ጉዟቸውም አስኪና በእግር ነበር። አንደኛም መኪናም አልነበረም ለሊት ነው በዛ። ከዛ በተጨማሪ ኢንፍራስ መከላከያዎች ራስ የግር ጉዞ ነበር የሚያደርጉት። ኦሬዲ እንደወጣን ከነሱ ጋር ነው የተጓዝነው ማለት ወጥተውን ወጣዋል ግን ደርሰንባቸዋል አብረው ይዘው ነው የመጡ ማለት ይቻላል። እና ለረጅም ሰዓት በእግራችን ነው የተጓዝነው። ትንሽ አስከፊ ነገር ነበረው በመንገድ ያው ይመስገን። ጥቂት ውሃን ጠጣ ብለው ወደ ኋላ የቀሩ ተማሪዎች መያዛቸውን መስማቷን ስንዱ ገልጻልናለች። ስንዱ በሰዓቱ የኔትወርክ ግንኙነት ስላልነበር ቤተሰቧ እሷም በጉዞ ላይ ስለመሆኗ የሚያውቀው ነገር አልነበረም። አላማጣ ከተማ እስከ መንገባ ድረስ ኔትወርክ አልነበረም። እንደምወጣ ማንም ወላጅ የማንም ወላጅ አያውቅም። ኦልሬዲ ከዛ በኋላ ነው ያለው ሁኔታ ብቻ ትንሽ ያስፈራ ነበር። ማለቴ አንደኛ በድንገት ነው የወጣነው፣ ሁለተኛ ያለው ነገር ሁሉ ትንሽ ድንገተኛም ስለነበር ለሁሉም ተማሪ አስደንጋጭ ነበረ። ሲቀጥል ስንወጣ ደግሞ ምንም ቀራሱ አላዝንም። በአጋጣሚ ስልክና መታወቂያ ብቻ ይዘን ወጣ ነው። እሱንም ያላት የተማር አለ ከመካከላችን ነው። በምንም ማግኘት አንችልም ወላጅ። እንደው አዲግራት የሚማሩ ጓደኞች አሉሽ? አሉን ግን አልወጡም እዛው ናቸው። ምንም አይነት ኢንፎርሜሽን እያገኘ አይደለም። በፊትስ እንደው የቴሌኮሙኒኬሽን አገልግሎት ከመቋረጡ በፊት አግኝተሻቸው ነበር ያሉሽ ነገር ነበር? ያኔ ኖርማል ማለት እንደ በፊቱን ባይሆንም በተወሰነ መልኩ የተወሰነ ነገር ተስተካክሎ ትምህርት እንደጀመሩ ነግረውኝ ነበረ። ያለው ሁኔታ አስደሳች ባይሆንም ማለት ነው። አሁን ላይ ግን ያው ሁላችንም የምናውቀው ነው። ምንም ነገር መገናኘትም አንችልም። ያለው ሁኔታ ምንም አይነት መረጃ ምንም ማግኘት አይችልም። የራያ ዩኒቨርሲቲ ተማሪዋ ስንዱም ትሁን የመቀሌ ዩኒቨርሲቲ ተማሪው ናሆም ምሩቅ ተማሪዎች ናቸው። ይህ ዓመት እንደ ሌሎቹ ዓመታት ነጻነት የተሞላበት ባይሆንም በጥር ወር ትምህርታቸውን መከታተል ከጀመሩ አንስቶ ሰላማዊ በሚባል ሁኔታ እየተማሩ እንደነበር ለዶች ቬለ ተናግረዋል። ካሁን በኋላ እንዴት እንደሚቀጥል ግን ማናቸውም አያውቁም። እኛ ባቻውን ፈተና ላይ ነበር። ለምሳሌ አንድ ሶስት ሳምንት የሚሆን ነበር የቀረ። ግን ያው ሁኔታው ትንሽ አዳጋች ሆኖ ስለታየን ነው ትተን የመጣ ነው። ያው እንግዲህ እዚህ መተን ደግሞ አሁን እያናገር ነው የሚመለከታቸውን አካላት የፈተናውንም ጉዳይ ከዚህ በኋላ እንዴት ልንቀጥል እንደምንችል የትምህርታችንም ዙሪያ ላይ እያነጋገርን ያለ ነው። ያው እንግዲህ ከዚህ በኋላ ያለውን ሁኔታ አይተን እነሱም የሚሰጡን ሪስፖንስ እንጠብቃለን። እና በዚህ አጋጣሚ እነሱም በተቻለ መጠን እንዲተባበሩን መጠየቅ ፈልጋል። ስንዱስ ክልል ላይ አመልክተን ነበር። ኦልሬዲ እኔ አማራ ክልል ተማሪ ላይ ዘን የኦሮሚያ ክልል ጓደኞችም አሉ፣ ደቡብም አሉ። ግን እንደ ክልል ስንጠይቃቸው ኦልሬዲ ኖርማል ሙሴ ማለት ከፍተኛ ትምህርት ሚኒስተር እንደሚመለከተው ነው የነገሩን። የኛን ጉዳይ ማለት ተመልሳችሁ አትገቡም የሚሉት ውሳኔ ተወስኗል ብሎ ነገሩት። ነገር ግን የትኛው ዩኒቨርሲቲ ነው ገብተን መመረቅ ያለብን ቦታ ይሰጠን ብለን ስንጠይቃቸው መወሰን አልቻሉም፣ እንደ ክልል ማለት ነው። እንደ ትምህርት ሚኒስተር ደግሞ ጥያቄውን አቅርበናል ብለው እስካሁን ምንም አይነት ምላሽ የለም። ከዚህ ባሻገር ደግሞ ተማሪዎቹን በአሁኑ ሰዓት እዛው ዩኒቨርሲቲ ውስጥ ያሉት ተማሪዎች ጉዳይ ያሳስባቸዋል። ናሁም መቀሌ በነበረበት ጊዜ አንዳንድ የአካባቢው ተወላጅ ተማሪዎች ይዝቱና ሌሎችን ያስፈራሩ እንደነበር ገልጾልናል።
ያው ኢሞሽናልም ሆኖ ሊሆን ይችላል በሌላ ምክንያት ሊሆን ይችላል የሚሳደቡ ወር ምናምን ውስን የሆኑ ተማሪዎች ነበሩ። ሁሉንም ሪፕሬዘንት የሚያደርግን ግን አይደለም። ግን በተለያየ ምክንያት ተገቢ ያልሆኑ ባህሪዎች ወይም እንትን የሚያሳዩ ልጆች የተወሰነ ነበሩ። እኔ ፐርሰናሊ ገጠመኝ የለም፣ ግን ሌሎች ጓደኞቼ ማውቃቸው ልጆች እንደዚህ አይነት ነገር ደርሶብናል ያሉ ነበሩ፣ በአይንም የሚያዩት ነበር። ስንዱ ደግሞ ራያ ዩኒቨርሲቲ ያሉ ጓደኞቿ በቅርቡ ኔትወርክ ወዳለበት ቦታ ሄደው ደውለውላት እንደነበር ትናገራለች። ደና ስለመሆናቸው ግን ጥርጣሬ አላት። የብሬ ወጀስ ትራንስፖርትን አንሳት ግን መንገድ ተጉዞ እንደደወሉልኝ ነው የነገሩኝ። ማለት እዛ የቀሩት ተማሪዎች ማለት ነው ያሉት። እና እንዳለ ኖርማል መረጃውን ማወቅ ፈልጌ ሲጠይቃቸው ኦልሬዲ ሰላም እንደሆነ ነው፣ ግን ያው የእነሱ ልዩ ኃይል ግቢ ውስጥ ይኖራል ዘን ኔትወርክ እስካለበት ቦታ ድረስ ከተማሪዎች ጋር ተከትለው መጥተው ሰላም እንደሆነ ለቤተሰብ እንዲያስተላልፉ እየተገደዱ እንደሚደውሉ ነው የገባኝ። የተረዳሁት ነገር ማለት ነው ቅዳሜ ደውለውልኝ ነበረ። ከመቀሌና ራያ ዩኒቨርሲቲዎች በቅርቡ ትምህርታቸውን አቋርጠው ወደ ቤተሰቦቻቸው ከተመለሱ ሁለት ተማሪዎች ጋር የነበረን ቆይታ ይህንን ይመስላል። በስጋት ትምህርታቸውን አቋርጠው የተመለሱትን እነዚህን ተማሪዎችንም ጉዳይ ይሁን የክረምት የዲግሪ ተማሪዎች ትምህርት ስለመጀመራቸው ለመጠየቅ ዶይቼ ቬለ በተደጋጋሚ ጉዳዩ ወደሚመለከተው የሳይንስና ከፍተኛ ትምህርት ሚኒስቴር ጋር ደውሎ ነበረ። እስካሁን ግን ለስልኩ ምላሽ አላገኘንም። ሽን ያለማጣና የኮረም ከተሞች በህዋት ኃይሎች እንደገና ተያዘ መባል በኒውዮርክ ታይምስ ጋዜጣ የወጣው የታዳጊ ህፃናት ወታደሮች ምስልና በቀጠለው የፌዴራል መንግስቱና የህዋት ፍጥጫ የአሜሪካ መንግስት መግለጫ በዚህ ሳምንት በማህበራዊ መገናኛ ዘዴዎች ተጠቃሚዎች ዘንድ በርከት ያሉ አስተያየቶች የተሰጡባቸው ናቸው። መንግስት ወሰድኩት ባለው የተናጠል የተኩስ አቁም ስምምነት በመጠኑም ቢሆን ጋብ ያለ የመሰለው የህዋትና የፌዴራል መንግስቱ ግጭት በዚህ ሳምንት ግን እንደገና ገርሽቷል። ይህም አንዳች መነጋገሪያ ለማያጣው የማህበራዊ መገናኛ ዘዴዎች ተጠቃሚ መወያያ ሆኖ ነው የሰነበተው። በሳምንቱ መጀመሪያ የኮረምና ያለማጣ ከተሞችን የህዋት ኃይሎች መቆጣጠራቸው መሰማቱን ተከትሎ የአማራ ክልል መንግስት በክልሉ የህልውና ስጋት መደቀኑን ገልጾ ይህንን ለመቀልበስ የክተት አዋጅ ሲያውጅ፣ ጠቅላይ ሚኒስትር አብይ አህመድ በበኩላቸው በትግራይ በሰብአዊነት ላይ የተመሰረተ የተናጠል የተኩስ አቁም መደረጉን ገልጸው ነገር ግን ለህዝባችን ስንል የከፈልነው ዋጋ ባልገባቸው ባሏቸው ኃይሎች ውጤት አለማምጣቱን ገልጸዋል። ህዝቡ ከሐሰተኛ መረጃ ራሱን ይጠብቅም ብለዋል። የሀገር መከላከያ ሚኒስትር የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ለመገናኛ ብዙሃን በጉዳዩ ላይ በሰጡት መግለጫ ህዝቡ ከሀገር መከላከያ ሰራዊት ጎን እንዲቆም ጠይቀዋል። ይህንን ተከትሎ የከተሞቹ መያዝ አንዳንዶቹን ሲያስፈነድቅ፣ አንዳንዶቹ ደግሞ መንግስትን ወቅሰዋል። ምረት አጎስ የተባሉ አስተያየት ሰጪ ከዚህ በኋላ 4 ኪሎ ጠብቁን ሲሉ እንግዲህ እቅዳችሁን በዝርዝር ንገሩንና ከመንግስት ይልቅ እናንተን መስማት ነው ወይ ነዶ ብለዋል ሰላማዊ ታደሰ። ማለደ ግርማ የተባሉ አስተያየት ሰጪ ደግሞ ለትግራይ ገበሬ የተኩስ አቁም ያደረገ መንግስት የአማራን ገበሬ ለጦርነት መቀስቀሱ ይገርማል፣ የአማራ ገበሬ አያርስም ወይ ሲሉ ጠይቀዋል። የሹሜ ጣሴ በበኩላቸው ድልም አሸናፊም የሌለበት የእርስ በርስ ጦርነት ምን ይጠቅማል ሲሉ፣ ዳግማዊ አዲስ ደግሞ መንግስት አሸባሪ ብሎ የፈረጀውን ድርጅት ለአማራ ክልል ህዝብና መንግስት አስረክቦ የምን ዳርዳሩን መዞር ነው በማለት ጽፈዋል። አወል አብዱ በበኩላቸው ከሐሰተኛ መረጃ ራሳችሁን ጠብቁ ብለዋል። መንግስት ትክክለኛውን መረጃ በጊዜ ካልሰጠን ምን እናደርግ ታዲያ ሲሉ፣ መሳፈንት ተፈራ ደግሞ ምንም ቢሆን መሬት ያለውን እውነታ ቦታው ላይ ካሉ ወታደሮች በላይ ከተማ ውስጥ ተቀምጦ ፌስቡክ ላይ የሚጽፍ ሰው ሊያውቀው አይችልምና እባካችሁ ቢያንስ በዚህ ጉዳይ ያለዋቂ ትንታኔ ይቅርብን በማለት የሌተናል ጀነራል ባጫ ደበሌን ወታደራዊ ስራ በውትድርና ባለሙያ እንጂ በአክቲቪስቶች የሚመራ አይደለም የሚለውን ሀሳብ አጠናክረዋል። ታደለች መኩሪያ የተባሉ የፌስቡክ ተጠቃሚ ደግሞ እውነት ነው፣ ጦር ከፈታው ወሬ የፈታው እንዳይሆን ጥንቃቄ ወሳኝ ነው ብለዋል። አሚራ አዛ በበኩላቸው ህዝቡ ኑሮ ተወደውበት በልቶ ማደር አቅቶታል፣ እናንተ ደግሞ ጦርነት ታውጃላችሁ። እስኪ ሰከን ብለን ወደ ውይይት እንምጣ። ጦርነት ለማንም አይበጅም ነው ያሉት። መንግስት በትናንትናው ዕለት ከተሞቹን መልሼ ተቆጣጥሬያለሁ ማለቱን የሰሙት ሮማን ፍሬድ በበኩላቸው እኔን የጨነቀኝ ጨዋታው እግር ኳስ ይመስል ስንት ዓመት ይሆን ተቆጣጠሩ ተቆጣጠርን የምንለው?
የሰው ህይወት እየጠፋ ደም እየፈሰሰ ነው የሚለቁትም የሚያስለቅቁትም መቋጫው መቼ ይሆን? እዚህ ሳምንት በማህበራዊ መገናኛ ዘዴዎች ተጠቃሚዎች ዘንድ መነጋገሪያ የሆነው ጉዳይ የህወሓት ኃይሎች የፌደራል መንግስቱን ጦር ከትግራይ ያስወጡበት መንገድ በሚል የአሜሪካው ኒውዮርክ ታይምስ ጋዜጣ ሰሞኑን ይዞት በወጣው ዘገባ የጦር መሳሪያ የታጠቁ ታዳጊዎች ምስል መታየቱ ነው። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ ቢሌኔ ስዩም ኒውዮርክ ታይምስ እና አሶሺየትድ ፕሬስ በዘገባዎቻቸው ህወሓት ህጻናትን ለውትድርና መጠቀሙን አሞካሽተው ማቅረባቸው የሚያሳዝን ነው ሲሉ በትዊተር ገጻቸው አስፍረዋል። የኢትዮጵያ ሴቶች የህጻናትና የወጣቶች ጉዳይ ሚኒስቴርም የዓለም አቀፉ ማህበረሰብ ሁኔታውን እንዲያወግዝ መጠየቁን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ይህንን ተከትሎ ራሄሎ የተባሉ አስተያየት ሰጪ አሜሪካ ዲሞክራሲን እኮ እሷ በፈለገችው መንገድ ነው የምትተረጉመው። እነሱ ሲፈልጉ ትክክል ነው፣ ሳይፈልጉ ደግሞ ወላጅ ልጁን መቅጣት እንኳን ትልቅ ወንጀል ይሆናል። መንግስት ለአሜሪካ የሚያጎበድድበት ምክንያት አይታየኝም። ለሀገሪቱ የሚጠቅማትን መንገድ መከተል ብቻ ነው ሲሉ ሀሪያ መኮንን በበኩላቸው እግዚአብሔር ልቦና ይስጣቸው፣ ህጻናትን በዚህ ሁኔታ ማየት እጅግ በጣም ያማል ብለዋል። ስንዱ ጓል ወየንቲ የተባሉ አስተያየት ሰጭ ግን ነገሩ የተዋጠላቸው አይመስሉም። ከመቼ ጀምራችሁ ነው ስለ ትግራይ ልጆች ተቆርቋሪ ሆናችሁ? የደርግ ርዝራዦች ከሚጨፈጭፏቸው ወደ ትግል መቀላቀል ይሻላቸዋል ሲሉ፣ ኪሮስ ግርማይ ደግሞ የሰብአዊ መብት ጥሰት ሲፈጸምባቸው ህጻናት አይደሉም፣ ዛሬ ሀገራቸውን ከወራሪ ሊከላከሉ ለነጻነታቸው ጦር ሲይዙ ግን ለነሱ ህጻናት ናቸው ያዝኑላቸዋልም፣ ምን አይነት አመለካከት ነው ብለዋል። አለም በቀለ በበኩላቸው ማንም ያድርገው ማን ልጆች በሚወርቁበት እድሜ የጦር መሳሪያ ሸክሙ ማንገላታትም መደፈርም መገደልም የለባቸውም፣ ሁሉም መወገዝ አለበት። የመብት ጥሰት ስለደረሰባቸው ወታደር ይሁኑ ማለት አሳዛኝ መከራከሪያ ነው ብለዋል። ታሪኩ ማሞ በበኩላቸው ጦርነት በየትኛውም ዓለም ቅዱስ ሆኖ አያውቅም፣ ግን በግፍ የመጣን ጥቃት ለመመከት እድሜና ጾታ ቦታ የላቸውም ሲሉ፣ ረይማ ቃሲም ደግሞ ኢትዮጵያ ፈርማ ያጸደቀችው የተባበሩት መንግስታት ድርጅት የህፃናት መብቶች ኮንቬንሽን አገራት እድሜያቸው ከ18 ዓመት በታች ያሉ ታዳጊዎች በጦርነት ተሳታፊ አለመሆናቸውን ማረጋገጥ አለባቸው ይላል። ታዲያ ይህ ለመቼ ነው የሚሰራው በማለት የላይኛውን አስተያየት ነቅፈዋል። ሸጋው ተክሌ ደግሞ አንድ አካል ሌላውን አካል በጥላትነት መፈረጅ መብቱ ወይም ፍላጎቱ ቢሆንም የህፃናትን አእምሮ መርዞ ለሞት ማዘጋጀት ከሰውነት ባህሪ የወጣ ነው። ህፃናት ይኑሩ፣ ይደጉ፣ ይማሩ፣ ይወቁ፣ አድገው ያገናዝቡ፣ ሙሉ ሰውም ይሁኑ። ህፃናቱን ወደ ሰዓት የምታሰማራ ቀድመህ ራስህንና ልጅህን አሰማራ፣ ያኔ ስሜቱን ትረዳዋለህ ብለዋል። እኔን የገረመኝ ለሰብአዊ መብት እንቆረቆራለን የሚሉት የዓለም አቀፍ ድርጅቶች ነገሩን ባላየና ባልሰማ ማለፋቸው ነው ያሉት ደግሞ ባንቺ ሁሉ ቀናቸው። በህብረት በኢትዮጵያ ከትግራይ ግጭት ጋር በተያያዘ የሚፈጸሙ የሰብአዊ መብት ጥሰት አሳስቦኛል በሚል ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ያቀረበው የውሳኔ ሀሳብ ተቀባይነት አግኝቷል መባሉ ሌላው በዚህ ሳምንት አነጋጋሪ ጉዳይ ነበር። የኢትዮጵያ መንግስት በበኩሉ የህብረቱን ውሳኔ ሀሳብ ጊዜውን ያልጠበቀና በፖለቲካ ፍላጎት የተላለፈ ነው ሲል ተቃውሟል። የአሜሪካ መንግስት በተናጠል ባወጣው መግለጫም የትግራዩ ቀውስ አሳስቦኛል ሲል ገልጿል። ይህንን ተከትሎ በማህበራዊ መገናኛ ዘዴዎች በርካታ አስተያየቶች ተንሸራሽረዋል። በልሁ ኃይልዬ የተባሉ አስተያየት ሰጪ አሜሪካ በሰብአዊ መብት ትከሰው ከነበረው ህወሓት ጋር እንዲህ በፍቅር የወደቀችበትን ምክንያት ባስብ ሊገባኝ አልቻለም ሲሉ፣ ዊንታና በሚል ስም የሰፈረው አስተያየት ደግሞ በትግራይ ይህ ሁሉ የሰብአዊ መብት ጥሰት እየደረሰ አሜሪካ እንድትደግፋችሁ ትፈልጋላችሁ ሲሉ ጠይቀዋል። ክንዱ መሐመድ በበኩላቸው አሜሪካ ህወሓትን የምትደግፈው ለሰብአዊ መብት ጥሰት ተቆርቁራ ነው ብዬ አላስብም፣ ምናልባት ኢትዮጵያን በማፍረስ ለግብጽ ውለታ ለመዋል ይሆናል ሲሉ ግምታቸውን ገልጸዋል። የአሜሪካ መንግስትና የአውሮፓ ህብረትን ከመውቀሳችን በፊት የራሳችን መንግስት የቤት ስራውን ሰርቷል ወይ ብሎ መጠየቅ የተሻለ ነው ያሉት ደግሞ ሰርኬ ደበላ የተባሉ አስተያየት ሰጭ ናቸው። አስማማው ገብረ እግዚአብሔር በበኩላቸው በእርዳታና በብድር የምትኖርን ሀገር እንደፈለግን እናዛለን ቢሉ ምን ይገርማል በማለት አስተያየታቸውን አስፍረዋል። ድሃ ክብር የለውም ያለው ማን ነው? የሀገር ሉዓላዊነትን ለእርዳታ አሳልፎ መስጠት ውርደት ነው። እንዲህ የሚያስብ ትውልድ መፈጠሩ ራሱ ያሳዝናል በማለት አስተያየት የሰጡት ደግሞ ወርቁ ዳባ ናቸው። ኢትዮጵያን ለምንድን ነው የምዕራቡን ዓለም ሙገሳና አድናቆት የምንፈልገው?
ግልጽ ነው በደህነታችን ስለሚነቁን የኛ ጉዳይ ምናቸው አይደለም አርፈን አንድነታችንን እናጠናክር ይሻላል ያሉት ደግሞ ፈረደ ዘገየናቸው ማህሌት ሲዩም ደግሞ እርስ በርሳችን የማንደማመጥ በአንደኛው ክፍለ ዘመን በቃላት ተነጋግረን መስማማት አቅቶን በጠበንጃ ፈሙዝ የምንነጋገር ታዲያ ቢንቁን ምን ይገርማል እንደብድ ገላጋይ ሁሉም ድንጋይ የሚያቀብል ከሆነና እኛ ካልተስማማን ለነሱ ምች ሆነን ተገኝተናልና መፍትሄውን ከምራባውያን ከመጠበቅ በቀር ምን እናደርጋለን በማለት በቁጭት ጽፏል። ዓለም አቀፍ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል የአዲስ አበባ ፖሊስ አስሯቸዋል ያላቸው የትግራይ ተወላጆች ፍርድ ቤት እንዲቀርቡ ወይም እንዲለቀቁ ጠየቀ። የመብት ተሟጋቹ ድርጅት እንደሚለው የኢትዮጵያ መከላከያ ጦር ከትግራይ ከወጣው ዲህ ፖሊስ በመቶ የሚቆጠሩ የትግራይ ተወላጆችን ያለ ፍርድ ቤት ትዕዛዝ አስሯል። ሰሜን ኢትዮጵያ ውስጥ ለተጨማሪ ግጭትና ጦርነት የሚደረገው ዝግጅት እንዳሳሰበው የጀርመን ውጭ ጉዳይ ሚኒስቴር አስታወቀ። ተፋላሚ ኃይላት በአስቸኳይ ተኩስ እንዲያቆሙ ጠየቀ። ሚኒስቴሩ ዛሬ እንዳለው ህገ መንግስትን ጥሶ ግዛትን በኃይል ወይም በሌላ መንገድ ካንድ ወገን ወደ ሌላው ይዞታ መቀየር ተቀባይነት የለውም።